Patton. 맞아요, 더. 고마워. እሺ ዛሬ የመጣሁት በተከታተርነው መሰረት ያው ወቅቱ የመስኖ ወቅት በመሆኑ በትልም መስኖ ላይ ደግሞ የተሻለ ተሞክሮ ስላለ ይሄን ተሞክሮን ደግሞ ለሌሎች አርሶ አደሮች እንድታካፍልን ስለፈለግን ነው። ፍቃደኛ ነህ? ያው እንደምታውቀው በአሁን ሰዓት የክረምቱን ስራ ጨርሰን ወደ መስኖ ስራ ገብተናልና አሁን ይሄንን የመስኖ ስራ በፈርም መጣልና በዘመናዊ አሰራር ለመጣል እኛ እየሰራና ሰውን ለእንትን ለማለት ዝግጁ ነን። እሺ ስለ ፍቃደኝነት በጣም አመሰግናለሁ። የትልም መስኖ ስራ ማለት ምን ማለት ነው? ስራውን ከመጀመራችን በፊት ስራውስ እንዴት ነው የሚሰራው? ያው የመስኖ ትልም ማለት ዘሮችን በመስመር ዘርተን በመስመር የምናጠጣበት ዘዴ ነው። ለምሳሌ ድንች፣ በቆሎ፣ ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት ሌሎችም ሊኖሩ ይችላሉ። የትልም መስኖን ምንነት በጥሩ ሁኔታ ገልጸልኛል። ለዚህ ስራ የሚውሉ ግብአቶችን እስኪ አብረን አሁን ያዘጋጀሁትን የመስኖ ትልም እንትኖች ግብአቶችን ለማሳየት እችላለሁ። ግን እኔ አሁን ያሰብሁት ልዘራ ድንች ነው። ናንም ወረስ አሁን እኔ ያዘጋጀኋቸው ግብአቶች አንደኛው ግብአታችን ይሄ ጃሎ ነው። ቁመቱ 2 ሜትር የሆነ ገመዱ 10 ሜትር የሆነና የኋልክ የሆን ተፋሰስ የምንጠብቅበት ነው። በመቀጠል ሁለተኛው ግብአት ከፈርፈር የምንለይባት 75 ሴንቲሜትር የሆነች እንጨት መዘጋጀት አለባት። ይህን 75 ሴንቲሜትር ለመለካት ችግር ያለ ያጋጠመው ሰው በክንዱ አንድ ክንድ ተስንዝርና በአራት ጣቶች ለክቶ መጠቀም ይችላል። በተጨማሪ እነዚህ የኋልክ መጠበቂያ ችካሎች ናቸው። እነዚህን ችካሎች ማድረግ ይቻላል። ግን በችካሉ መትክ ግን ደንጋዎችን በመኮልኮል ወይም ደግሞ ቆፍሮ ምልክት በማድረግ እነዚያ መጠቀም ይቻላል። ግን እንደዚህ አይነቱ አሰራር ግልጽ ነው። በመስኖ የሚዘሩ ሰብሎች ማሽላም፣ ሌሎችም ሽንኩርትም ሊዘሩ ይችላሉ። ግን እኔ ልዘራ ያሰቡበት ድንች ነው። ድንች ለአንድ ሄክታር 20 ኩንታል ለሚያስፈልገው እኔ ግን አንድ ጥማድ በመሆኗ 5 ኩንታል የጎነቆለ ድንች አዘጋጅቻለሁ። ግልጽ ነው አይደል? እውነቱ አዎ፣ እስካሁን ያለው ግልጽ ነው። ሌላው ደግሞ ይኸው ማዳበሪያ ነው። ለአንድ ሄክታር 200 ኪሎ ግራም ያስፈልጋል። ዩሪያም ይኸው አዘጋጅቻለሁ። እኔ ግን ዩሪያ ለአንድ ሄክታር 150 ነው ኪሎ ግራም ያስፈልገው። እኔ ግን ያው አንድ ጥማድ ስለሆነ 50 ኪሎ ግራም ዳፕና 37.5 ኪሎ ግራም ዩሪያ አዘጋጅቻለሁ። ይሄን ሁሉ ካዘጋጀን በኋላ በስተመጨረሻ እንግዲህ አካፋና የሰው ኃይል እና የግድ የማያስቀር 2 ጥምድ በሬዎች መኖር አለባቸው። ሁሉን ለማካተት እነዚህ አስፈላጊ ናቸው። ግብአቶች እንግዲህ የምታያቸው ናቸው። በአካባቢያችን በቀላሉ የምናገኛቸው ናቸው። እሺ አያሙልቀን፣ ግብአቶችን በሚገባ አሳይተናል። እዚህ ላይ ግን ትኩረት ማድረግ ያለብን ጃሎ እና ችካሉ ለማንኛውም በፈር ወይም በትልም ለሚዘሩ ነገሮች አስፈላጊ ሲሆን፣ ይቺ 75 ሴንቲሜትር ከፈርፈር ያልናት ነገር ግን የምታገለግለው ለድንች ብቻ ነው። ድንች ስንዘራ ድንችና ድንች ብቻ ስንዘራ ነው። እሺ አሁን ቀጣይ ደግሞ ያየናቸውን ግብአቶችን በመጠቀም እስኪ በተግባር እንየው። ቀጣው ስራ ማሳውን 3 ጊዜ 4 ጊዜ አርሼ አሁን ልጥል ነው። እንግዲህ በኋልኩን አዘጋጅቼ መጣል ነው። አሁን ይሄ ጃሎ ጥቅሙ ምንድነው? ይሄንን ተፋሰስ ለመስራት ነው። ካናሉ ይሄው እንደምታየው ይሄውና፣ በመቀጠል ይሄኛውን ጃሎ እዚች 100 ሜትር ላይ እናስራለን። ይሄ ደግሞ 110 ላይ የሚታሰር። ይሄ የሚሆንበት ምክንያቱ ውሃው ቀጥታ ወደዚያ በቀጥታ እንዲፈስልን ነው። ይሄን ጃሎ ካዘጋጀው በኋላ በውጫፍ ላይ ውሃው በውጫፍ ላይ 100 ሜትር ላይ ይችን አስርና እዚህ አቆማለሁ። ወዲያኛው ጎን መጨረሻ ላይ ደግሞ 110 ላይ አድርግና ገመዷ እንዲቻርጅ እዚያሽ ላይ አድርጋለሁ። ከዚህ በኋላ እቺ 1 ሜትር ላይ ካስራ እዚህ ላይ ትደረጋለች። እቺ ደግሞ ሜትር ካስሯ ደግሞ እዚያ ላይ ትሆናለች። እናንተ መውሰድ
ያው እኔ እንግዲህ የዋልኩን እዚህ ላይ ሁኜ እከታተላለሁ። ሂድ ሂድ። በመቀጠል እዚች 1 ሜትር ላይ ችካል ያስፈልጋታል። የቦው መመለሻ ስለሆነ ከዚህ በኋላ የዋልኩን ማስተካከል እጀምራለሁ። በመቀጠል ዋልኩን እያስተካከልኩ ነው። አንመው ወርታይ ዝቅ በል ትንሽ ዝግ ብለህ ዝቅ ወጠር አድርገው ትክክል እንዲፈስ እስቲ አንመው ትንሽ ከፍ ትንሽ ዝቅ ዝቅ ዝግ እያልክ ዝግ እያልክ ዝቅ ዝቅ በቃ ይሄ ውሃው ትክክለኛ ሆኖ እንዲፈስ የሚረዳ ነው። እቺ ውሃ ልክ ውሃው ትክክለኛ ሆኖ ምንም ሳይል ቀጥታ እንዲወርድ ለማድረግ ነው። ይሄ ከተስተካከለልን በኋላ ይንኋል ከተስተካከለ በኋላ እዚህ ሁለተኛው ሜትር ካስሮ ላይ ችካል መቸከል አለብኝ። ወዲሳ ወዲሳ ወደታ ይሄድ ሁለተኛዋ ችካል ላይ 1 ሜትሯን አደርግና ኋልኬን አስተካክጌ እንትኑ መሬቱ እርቀት ስላለው እንደገና በ10 ሜትር እደግማለሁ። በዚህ መልኩ አደርግና አሁን ሳበው አንባው ዝቅ በል ትንሽ በቃ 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 እሺ። እቺ ነው አሁን ልክ እናስተካክላለን። ይህን የምናደርግበት ምክንያቱ ውሃው ቀጥታ ምንም ሳይል በቦቦው በተፋሰሱ ገብቶ እንዲሄድ ነው ማለት ነው። ከዚህም በኋላ ማሳው ካልቀጠለ እስከ መጨረሻው ድረስ መቀጠል እንችላለን። አሁን ከዚህ በኋላ እዚህ አለ ላይ ሜትር ካስሯ ላይ እንቸክላለን። ችካላል ይዘማንት ይሄን ችካል እዚህ ቦታ ማድረግ አለብን ማለት ነው። ይኸውልህ ጋሽ እውነቱ አሁን ይህን ከሰራን በኋላ ይሄ የተሰራ አሁን ከዚያኛው እዚህ ድረስ ያለው የሳንቲሜትሩ ልዩነት በ10 ሳንቲሜትር ነው። ይሄ መሬቱ ደልዳላ ስለሆነ ነው። ተዳፋት ከሆነ ግን ከዚያ እዚህ ያለውን ልዩነት በ5 ሳንቲሜትር ልዩነት ነው የምንሰራው ማለት ነው። ምክንያቱም ውሃው ፈጥኖ እንዳይንደረደር ማለት ነው። እሺ አያሙልቀን የተፋሰስ አወጣጡን በጥሩ ሁኔታ አሳይተናል። ችካልም ቸክለበታል። እስኪ አሁን ደግሞ ሌላውን ስራ ወደ ቀሪው ስራ እንድ እስኪ ይህን ስራ ከጨረስን በኋላ እንግዲህ ማድረግ የሚገባን ነገር ምንድን ነው? በዚህ በችካሉ ላይ በጥልቀት 20 ሳንቲሜትር በስፋት 40 ሳንቲሜትር አድርገን በበሬ ቀዶ ማውጣት ነው። ከዚህ በኋላ ና ግባ ና ና አሁን ከመነሻው ችካል እንድነሳለን። ቀጥታ በችካሎ ትክክል ቦውን እናወጣለን ማለት ነው። ተው ተው ተውሃ ተው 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 አሁን የዚህ ፈር ስፋቱ 40 ሳንቲሜትር ጥልቀቱ 20 ሳንቲሜትር መሆን አለበት። ተው ግባ አርጎ ማውጣት ነው። ውሃ ተው ተው ከአሁን በኋላ ከፈርፈር ያለውን ልዩነት ለማወቅ በ75 ሴንቲሜትር እርቀት ችካል እንቸክላለን። ይህንኛውን 75 ያደረጉበት ምክንያት እኔ ድንች ሰብል ስለምጥል እንጂ ሌላ ሰብል ከሆነ ይለያያል። ግን ድንቹ የሚጣለው አሁን በዚህኛውና በዚህኛው ላይ ነው ማለት ነው። ይህ ሁለተኛ የምናወጣው ፈሰስ ነው። ስፋቱ 20 ሳንቲሜትር እንትን 40 ሳንቲሜትር ጥልቀቱ 20 ሳንቲሜትር ሆኖ ነው የሚወጣው። እንደምታየው ከፈርፈር ያለው ስፋት 75 ሴንቲሜትር ሆኖ እንደገና የአንዷ ቦይዋ የትልሟ ስፋት 40 ሴንቲሜትር ናት። እንደገና ጥልቀቷ ደግሞ 20 ሴንቲሜትር መሆን አለባት ማለት ነው። ይቺ ማለት ናት አድርገን ነው የምንጠቀመው። ሄድ ታተ አዛው ታው
እንደዚህ አድርገን መስራት ነው ያለብን። ተው እስከ መጨረሻው በዚህ መጠቀም ነው። ሆ ሆ በዚህ አይነት ነው እየሰራን ያለን። ደግሞ ልድገም ኖ ኖ ኖ ተው ተው፣ ደርሰህ ተው፣ ደርሰህ ግባ። የትልማ ጎዳት ይሄን ይመስላል። ጥሩ ነው፣ ጥሩ ነው፣ በጣም ጥሩ ነው። እሺ እንግዲህ ያው ያለህን ተሞክሮ በዚህ በፈር አዘገጃጀትና አሰራር ላይ ያለህን ተሞክሮ ስላካፈልከን በጣም እናመሰግናለን። ግን ይሄ በፈር የመዝራት ጠቀሜታው ምንድን ነው? ያው ይሄ በትልም በፈር ማጠጣት ጠቀሜታው በበጋ ወራት ውሃን ይቆጥብልናል፣ ለሰብሎችም ጥሩ ምርት ያስገኛል፣ ሰብሎችም ጥሩ ፍሬ ያፈራሉ ማለት ነው። ሌላው በፈር ማጠጣት ውሃ ከመቆጠቡም በላይ ደግሞ ያው በውሃ ልክ ተጠቅመ ስለምንሰራው አፈሩ ከመሸርሸር ይድናል። ዋናው ጠቀሜታው ደግሞ እዚያ ላይ ነው። ተዳፋት መሬት ላይ አፈሩ ከመሸርሸር ይድናል፣ ሰብሎች በትክክል ምግብ ያገኛሉ ማለት ነው። ያው አንተ እንደገለጽከው ይሄ በፈር የመዝራትና የማጠጣት ዘዴ ጠቀሜታው ያው አንደኛ የአፈር መሸርሸርን ይቀንሳል፣ ሁለተኛ ተክሉ የሚፈልገውን የውሃ መጠን ማግኘት ይችላል፣ በሶስተኛ ደረጃ ደግሞ በጉልበትን ይቀንሳል። ለኩትኳቶም ለአረም ለሁሉም ነገር ተስማሚ ዘዴ በመሆኑ ይህን አንተ አሁን ለአርሶ አደሩ ለሌሎች አርሶ አደሮች ይህንን ያንተን ተሞክሮ ማስተላለፍ የምትፈልገው ነገር ካለ ልጋብዝ። ይህንን በትልም የመጠቀም ዘዴ ውሃን ከማጥለቅለቅ ይልቅስ በፈር እንዲጠቀም ህዝብ ህብረተሰቡ እኔ መልክቴን አስተላልፋለሁ። እሺ አያሙልቀን ያው በዚህ በፈር አዘራርና አወጣት ዘዴ ላይ ያለህን ተሞክሮ ስላካፈልከን በጣም እናመሰግናለን። ያው በጣም አመሰግናለሁ። በመጨረሻም ማስተላለፍ የሚፈልገው መልእክት ቢኖር ሁሉም አርሶ አደር ይህንን ዘዴ በመጠቀም ምርትና ምርታማነትን በማሳደግ የተሻለ ለውጥ ማምጣት እንደሚገባችሁ ነው። ያልገባችሁ ነገር ካለም በየአካባቢው ያሉ ባለሙያዎችን በመጠየቅ ስራውን እንድታከናውኑ መልእክቴን አስተላልፋለሁ። አመሰግናለሁ።